ይቀርፋል ከንፈር የቆላል ጅግሮች መዳን ቢያመጡ እነሱ ማር እንጂ ዳማከስ ያይቆርጡ ዳማከስ ያይቆርጡ መዳን ድምየለኝ እንዳመመይ ልደር ተለከፍ ያለው ያውም በሰው መንደር ያዝጇን ዝጋደጇን ያዝጇን ዝጋደጇን ሳምጉንጇን ሳምጉንጇን ይሁን ማፍቀር ምን ይሁን መውደድ ያንገበግ አለይ ሳማርጎ መሄድ ሳማርጎ መሄድ ችላ ችላ ያለች ባዘቶ መንደፉ እሷ ከወደደች ታሰበች ማረፉን እንግዲህ ፋምቱላት የተፈር አልጋን ያቸኮለኝ አለች ፈጣለች ደጋን ፈጣለች ደጋን ነነነ ይበላለት እንጂ ሌላ ሌላው ሀብት ፍቅር እኩል በኩል መሆን አለበት እንዴት የአምላክ ብጡር በሷራ ብልሙት በሷራ ብልሙት ያዝጇን ዝጋደጇን ሳምጉንጯን ያዝጇን ዝጋደጇን ሳምጉንጯን ዳኛውም ዳኛ ነው ዳሌውም ዳሌ ነው ኧረ እንደምንድነሽ ባቷም መልካም ባት ዳሌውም ዳሌ ነው ባቷም መልካም ባት ደጀጠኙ በስቶ ሲመከርባት እኔም አለ መላእክት ምላገኝባት ሆዴም ከወደዳት ልቤም ካሰባት ቢቀፋም ስሜ ነው የሚጎድፍባት ለግረሙ ቃል ደርስም ብከሰስባት አልሞታ ልገረብ ብጠየቅባት እኔስ ምን ሊቆጨኝ ብሰየፍባት ፍርዱን አውቀዋለሁ የዛሬን አባት ግፋ ብልህ ኃይሎ ጋው እንዲባልባት ጠቅልህ ውሰር ነው ፈርመህ አግባት ፈርመህ አግባት ያዝጇን ዝጋደጇን ሳምጉንጯን ዝጋደጇን ያዝጇን ሳምጉንጯን አይ ለሁሉም ዳስመጣል አይችልም ደስ ለሁሉም ዳስመጣል
ባይችልም ጉልበቴን እሽኛቸዋለው እንደ ድህነቴን እንደ ድህነቴ እንደ ድህነቴን እንንንንን አረ እንደምንድነኝ የምራትን አቅም አማች ቢገነዘብ ጥሎሽ ጣሉ ባይ ጥማድና ገንዘብ ሁሉም ለአዲስ ጎጆ ቢሆን ሰብና ዘብ መቼ መጣ ነበር ዱሮስ መተዛዘብ ዱሮስ መተዛዘብ ነነነነን ደጋይ ጠፋምና ለእኔም ሽማግሌ ልውረድና ላምጣት እንደ ግልግሌ እንደ ግልግሌ እንደ ግልግሌ ያዝ እጇን ዝጋ ደጇን ሳም ጉንጯን ያዝ እጇን ዝጋ ደጇን ሳም ጉንጯን ከሰቀስም ደረስን ደጃቸው አሁንም ያስገቡን ደጃስጠኑናቸው አየንም ወደድንም አቀርንም ተመኘን ወጣንም ወረንም ጠየቅንም አገኘን ጠየቅንም አገኘን እንንንንን የእነሱንም ድግስ ማሩንም በላነው ዘፈኑ አማረ እንጂ እኛ ሴት ጠላነው እኛ ሴት ጠላነው እኛ ሴት ጠላነው ማህረሙን ይላል ያላየ ሰርገኛ ሻሹን ሻሹን ይላል ያላየ ሰርገኛ ተቋጥሮ መሄዱን ማናውቆት ያለኛ ማናውቆት ያለኛ ማናውቆት ያለኛ እንግዲህ በኑሮ ካለን መተማመን እስቲ እንደ ቤታችን እንደር ተሳስበን ሳይደላም ያኮራል ለፍቅር መመንመን ባይደላም ያኮራል ለፍቅር መመንመን ያዝጆን ዝጋደጆን ያዝጆን ዝጋደጆን ሳምጉንጫን ሳምጉንጫን ነነነ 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 ነነነ